የጥፋት ኃይሉ በሀገራችን የፈጠረው ችግር በተለይ ደግሞ በትግራይ ህዝብ ላይ የተፈጠረው ችግር ብዙ አይነት ችግሮች በአንድ ላይ እንዲፈጠሩ ያደረገ የችግሮቹ ስፋትና አይነት በአንድ መንገድ ብቻ መፍትሄ የሚያገኙበት ሳይሆን ብዙ ተከታታይ እና ችግሩን የሚመጥኑ የመፍትሄ እርምጃዎች እየተወሰዱ መሄድ የሚገባቸው መሆኑ መገንዘብ ያስፈልጋል። የጥፋት ኃይሉ የፈጠረው ችግር ወታደራዊ ብቻ አይደለም። ፖለቲካዊም ነው፣ ማህበራዊም ነው፣ ኢኮኖሚያዊም ነው። ሰው ውስብስብ ችግሮችን ነው እንዲፈጠሩ ያደረገው በሀገሪቱም በህዝብ በጠቅላላ በሀገራችንም በትግራይ ህዝብ። ሰው ለነዚህ መፍትሄ ለመስጠትም በፌደራል መንግስትም በጊዜያዊ አስተዳደሩም የተለያዩ የመፍትሄ እርምጃዎች እየተወሰዱ ቆይተዋል። እስካሁን ያው ወታደራዊ መፍትሄው እንዳለ ሆኖ ተጨማሪ የህግ በህግ የሚታዩ ጉዳዮችን በህግ መልስ ለመስጠት የጥፋት ኃይሉን ወንጀለኛ የሆነውን ለይቶ ወደ ህግ ለማቅረብ በተጨማሪም ኢኮኖሚካሊ መሰራት ያለባቸው መፍትሄዎችም በኢኮኖሚ መፍትሄ እንዲያገኙ ፖለቲካ አማራጮችም ታሳቢ መደረግ እና መፍትሄ እርምጃዎች መወሰድ እንዳለባቸው ይታመናል። ሶ የነዚህ ሁሉ ጥረቶች በተጨማሪ አሁንም ተጨማሪ ኢንተርቬንሽን ያስፈልጋል ነው በፌደራል መንግስት። እኛ የምንሰራው እንደ ጊዜያዊ አስተዳደር እንዳለ ሆኖ ፌደራል መንግስት እየሰራው ያለው ስራ እንዳለ ሆኖ አሁን ደግሞ ተጨማሪ ከዚህ በበለጠ ሁኔታውና ጊዜው የሚመጥን አሁን ያለንበት ወቅት በጣም ሁላችንም እንደምናውቀው ክረምት እየደረሰ ነው። ትግራይ ውስጥ ባለፈው አመት የአንበጣ መንጋ የነበረውን ዘር ሁሉ ኦልሞስት አጥፍቶታል። የቀራውን ኳሰብሶ እንዳይበላ ደግሞ በሚሰበሰብበት ጊዜ ጦርነት እንዲከፈት አድርጓል የጥፋት ኃይሉ። ይህ አልፎ አሁንም በዚህ ክረምት ዘር መዝራትና ወደ ቀጣይ መሰብሰብ ስራው መግባት ካልቻለ በማህበረሰቡ የሚፈጠረው ችግር ቀላል አይደለም። በቀላሉ የሚመለስ ሳይሆን ለአመታት የሚዘልቅ ችግር ውስጥ ይገባል ማለት ነው ይሄ ማህበረሰብ። ሶ በዚህ ወቅት ሌላ መፍትሄ ያስፈልገዋል። እንዴት ነው ተረጋግቶ ማረስ የሚችለው? እንዴት ነው ተረጋግቶ ስራ መስራት የሚችለው? ህይወቱን ማዳን የሚችለው የሚለው ጉዳይ ጊዜ የሚሰጠው ጉዳይ አይደለም ማለት ነው። ከወቅቱ ጋር የሚሄድ ተጨማሪ መፍትሄ ይፈልጋል። በተለያዩ ግጭቶች ባሉበት ተረጋግቶ እርሻ ማስኬድ አይቻልም። ተረጋግቶ የሰብአዊ እርዳታ ማድረስ አይቻልም። ሰው እነዚህ ነገሮች ሰብአዊ እርዳታውም በትክክል ለማድረስ ወደሚፈለገው ቦታ እርሻውንም እንዳያመልጥ ለማድረግ የተፈናቀለውንም ተረጋግቶ ወደ የቤቱ እንዲመለስ ለማድረግ ተጨማሪ የፖለቲካ አማራጭ ያስፈልጋል የሚል በተደጋጋሚ ከመንግስት ጋር ስንነጋገርበት የቆየን ባለፈው ሳምንት ደግሞ ፎርማሊ በደብዳቤ የጊዜያዊ አስተዳደሩ ጥያቄ ያቀረበበት ሁኔታ ነው ያለው። ሶ ቤዚክ ዋናው አላማው ይሄ ነው ማለት ነው። ህዝቡን ለመታደግ ህዝቡን ለማዳን ጊዜው ሳያመልጠን መንግስት መወሰን ያለበትን የተኩስ አቁም ውሳኔ መወሰን መቻል አለበት። ተረጋግቶ ገበሬው እርሻውን እንዲያደርግ፣ ተረጂ ማህበረሰቡ ቶሎ እርዳታ እንዲደርስለት፣ ተፈናቅሎ የሚገኘው ማህበረሰቡ ወደ የቀየው ተመልሶ መኖር እንዲጀምር የተኩስ አቁም ውሳኔ መወሰን አለበት የሚል ጥያቄ ነው ያቀረብ ነው ማለት ነው እንደ ጊዜያዊ አስተዳደር። ጥያቄው ዝርዝሩን በደብዳቤ የቀረበ ስለሆነ ማንበብ ይቻላል። በኢትዮጵያ ህዝብ ግፊትና ፍላጎት የመጣውን ለውጥ ተከትሎ ህወሓት ከማዕከላዊ መንግስት ጋር ቅራኔ ውስጥ መግባቱ ይታወቃል። የለውጡ መግፊያ ምክንያት ህወሓት በኢትዮጵያ ላይ ያስከተለውን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ቀውስ ነበር። ህዝቡ ግን ህወሓት ከስህተቱ ታርሞ በለውጥ ሂደቱ የሚሳተፍበትን እድል ሰጥቶት ነበር። ይህንን እድል መጠቀም ያልቻለው ህወሓት ከለውጥ ሂደቱ መውጣት ብቻ ሳይሆን በኢትዮጵያ ሉዓላዊነት፣ ህልውናና የግዛት አንድነት ላይ የከፋ አደጋ መደቀን መጀመሩ ይታወቃል። በትግራይ ክልል ከሚፈጸመው የሽብር ድርጊትና ከሚጎሰመው የጦርነት ነጋሪት በተጨማሪ በመላው ሀገሪቱ ሰርጎ ገቦችና ቅጥረኞች እያዘመተ ከኢትዮጵያ የውጭ ጠላቶች ጋር እየተባበረ ሁከትና ብጥብጥ፣ ግጭትና መፈናቀል ማምረት ቀጠለ። ይህንን የህወሓት የሽብር ተግባር ለመቅረፍ መንግስት ሶስት አይነት መፍትሄ
እርምጃዎችን ወስዶ ነበር። የመጀመሪያው ህወሓት የለውጥ አካል ሆኖ እንዲቀጥል በፓርቲና በመንግስት መድረኮች እድል ተሰጥቶት ነበር። ይሄን እድል አልጠቀምም ብሎ የመንግስቱን የሰላም እጅ ገፍቶ ጠቅልሎ ወደ ትግራይ እንደገባ ይታወቃል። ከዚህ በኋላ የተለያዩ የሀገር ሽማግሌዎች፣ የሃይማኖት አባቶች እና ተሰሚ የሚባሉ አካላት በኩል የውይይትና የሰላማዊ ሂደት መንገዶች ተመቻችተውለትም ነበር። ሁላችንም እናስታውሰው ነው። ህወሓት ግን ወይኔ ብቻ ይልመራለሁ ወይ ሀገር አፈርሳለሁ ብሎ በያዘው አጥፊ አቋም የተነሳ የሰላም ጥረቶቹ ሁሉ ሊሳኩ አልቻሉ። በመጨረሻም የጦርነት ነጋሪት እየጎሰመ ወታደራዊ አቅሙን እያደረጀ ቆይቶ በሰሜን እዝ ላይ አሳዛኝና ታሪክ የማይረሳው ጥቃት እና የክህደት ስራ ፈጸመ። ይህም የኢትዮጵያውያን ሉዓላዊነት፣ ህልውናና የግዛት አንድነት አደጋ ውስጥ የሚጥል ግልጽና ቅርብ አደጋ የደቀነ፣ የፌዴራል መንግስትም ሀገር ለማዳን በህገ መንግስቱ የተጣለበትን ኃላፊነት ለመወጣት ሲል ወደማይፈልገው ግጭት እንዲገባ አድርጎታል። አጥፊው የህወሓት ኃይል በጥቂት ጊዜ ውስጥ መቀሌን ለቆ በየጥሻው እንዲገባ ሆኗል። አብዛኛው አመራሩ ተገደለ ወይም ተማረከ። ያሰለጠነው ሚሊሻና ልዩ ኃይል የነበረው አማራጭ መሳሪያውን ደብቆ ከህዝቡ ጋር መቀላቀል ነበር። የተወሰነው መሪ ኃይል ወደ በረሃ ሲወርድ፣ አብዛኛው ሚሊሻና ልዩ ኃይል ግን ከአእምሮ ትጥቅ ሳይፈታ ዲስአርማመንት ኦፍ ዘ ማይንድ ሳይፈጸም መሳሪያውን በየጥሻው ደብቆ ከሰፊው ህብረተሰብ ጋር ሰላማዊ መስሎ ተቀላቅሎ መኖር ቀጠለ። መንግስት ዋና ዓላማው ለሀገር አደጋ የሆነውን ከሃዲው የጥፋት ኃይል አደጋ ከማያደርስበት ደረጃ ማድረስና ለህግ ማቅረብ በመሆኑ አብዛኛውን ተሰላፊና ተለጣፊ ኃይል በምህረት አይኑ ነበር የተመለከተው። ከህግ ማስከበሩ ዘመቻ በኋላ የመንግስት ዋና ትኩረት የተፈናቀለውን ህዝብ መመለስ፣ አጥፊው የህወሓት ኃይል ያፈራረሳቸውን መሰረተ ልማቶች መልሶ መገንባት፣ ሰብአዊ እርዳታ ለሁሉም የሚመለከታቸው አካላት ማድረስ፣ ለዚህም ሲባል የቴሌኮሙኒኬሽን፣ የመብራት መሰረተ ልማቶች እንዲጀምሩ፣ የጤና የትምህርት አገልግሎቶች እንዲቀጥሉ፣ የባንክ አገልግሎቶች እንዲጀምሩ፣ አቁመው የነበሩ ፋብሪካዎች ወደ ስራ እንዲመለሱ፣ ቆመው የነበሩ የመሰረተ ልማት ፕሮጀክቶች እንዲቀጥሉ፣ የፖሊስና የፍትህ አገልግሎቶች እንዲጠናከሩ፣ የግብርና ግብአቶች እንዲቀርቡ፣ ለተረጂዎች በቂ እርዳታ እንዲቀርብ ከሚመለከታቸው የሀገር ውስጥና የውጭ ተባባሪ አካላት ጋር በመሆን ሲሰራ ቆይቷል። ይህ ሁሉ ቢደረግም ግን የጥፋት ኃይሉ እየሰራ ባለው ተደጋጋሚ የአጥፊነት ተግባር እና የእርሱን ጩኸት እንደ ገደል ማሚቶ በሚያስተጋቡ አካላት የተነሳ የታሰበው ውጤት በሚፈለገው ደረጃ ማምጣት አልተቻለም። የኢትዮጵያ መንግስት እስካሁን ከ100 ቢሊዮን ብር በላይ ባለፉት ወራት ለእርዳታ ለመንግስት አገልግሎት ማስቀጠልና መሰረተ ልማት ግንባታ አውለዋል። ይህም በሀገሪቱ አጠቃላይ ኢኮኖሚ በተለይ በሌሎች ክልሎች የሚደርሰውን ጫና ከፍተኛ እንደሚሆን ይገመታል። ክልሎች ከበጀታቸው ቀንሰው የትግራይ ክልል ለማቋቋም ድጋፍ አድርገዋል። እርዳታ እንሰጣለን ለሚሉ አካላት ከሚጠበቀው በላይ ተሂዶ ምቹ ሁኔታዎች ለመፍጠር ስራዎች ተሰርተዋል። ምርጥ ዘር፣ ማዳበሪያ፣ ትራክተር ገዝቶ ለማዳረስም ሙከራዎች ተደርገዋል። የሀገር ውስጥና የውጭ ሚዲያዎች በቂ መረጃ የሚያገኙበት ሁኔታም እንዲመቻች ተደርገዋል። ለዚህ ሁሉ ተግባሩ ግን መንግስት ባጎረሰ ቁጥር የመነከስ እጣ ነው የገጠመው። አጥፊው የህወሓት ኃይል በአሁኑ ጊዜ የተበተነ ኃይል መሆኑ ይታወቃል። ነገር ግን ለብዙ ዘመናት በክልሉ በዘረጋው የፍርሃት መዋቅር በኩል ዜጎች ያስፈራራል፣ ያስገድላል፣ ይገድላል፣ ያስገድዳል። ለዜጎች የእርዳታ እህል እንዳይደርስ ያደናቅፋል፣ የእርዳታ ሰራተኞች ይገድላል፣ ዜጎች እርዳታ እንዳይቀበሉ ያስፈራራል፣ ከተቀበሉ በኋላም እንዲያካፍሉ ያስገድዳል። የትግራይ ህዝብ በፍርሃትና በስጋት እንዲኖር ሲል ይቃወመኛል የሚላቸውን በገዳይ መዋቅሩ በኩል ያስገድላል። እስከ ዛሬም ድረስ ከ50 በላይ የመንግስት ሰራተኞች፣ ባለሙያዎች በዚህ መልኩ ህይወታቸው እንዲጠፋ፣ እንዲቆስሉ፣ እንዲገደሉ አድርገዋል። አንዳንዶቹም አስክሬናቸው የአራዊት እራት እንዲሆንም አድርገዋል። ይህም ከማንም በላይ የታገድንለትን ህዝብ የሚጎዳ ሆኖ አግኝተነዋል። የአጥፊው የህወሓት ቡድን ዓላማ ህዝቡን የጦርነት ጋሻ ማድረግ ነው።
በዚህም የተነሳ ሲቪሎች ተገደው እንዲዋጉ ያደርጋል። ህፃናትን እየመለመለ ለጦርነት ይማግዳል። ገበሬዎች የእርሻ ስራቸውን ትተው በረሃ ለበረሃ እንዲንከራተቱ ያስገድዳል። የትምህርትና የጤና አገልግሎቶች እንዳይኖር እና እንዳይሰራ ያሰናክላል። ለተለያዩ ህዝባዊ አገልግሎቶች የሚሰማሩ ባለሙያዎችን ያስገድላል። በእናቶችና በህፃናት መካከል ሆኖ ቶክስ ይከፍታል። ሲመታ ሲቪሎችን ተመቱ ብሎ ይጮሃል። ለእርሱ የትግራይ ህዝብ የስልጣኑና የጥቅሙ መጠበቂያ ግንብ እንጂ ወገኑ አይደለም። በተለይ አሁን ያለንበት ወቅት የእርሻ ወቅት ነው። በዚህ ወቅት ገበሬው ወደ ግብርና ካልገባ የዘር ወቅት ስለሚያልፍ በቀጣይ ገበሬው ለአመታት ተረጂ ሆኖ እንዲኖር ያደርገዋል። አሸባሪው ቡድን ይህንን ቀውስ ራሱ እየፈጠረ ነገር ግን የኢትዮጵያ መንግስትና ሰራዊት እዳውን እንዲሸከምለት ያደርጋል። መንግስትና የርዳታ ድርጅቶች እርዳታ እንዳያደርሱ፣ ለገበሬው ምርጥ ዘርና ማዳበሪያ እንዳያቀርቡ ያሰናከለ ህዝብ ተራበ ብሎ ራሱ ይጮሃል። ምክንያቱም ህወሓት መኖር የሚችለው የትግራይ ህዝብ ሲሞትና መከራ ሲያገኝ ብቻ ነው። በመሆኑም የትግራይ ጊዜያዊ አስተዳደር ባለፉት ጊዜያት በትግራይ ያለውን ሁኔታ አስመልክቶ ከክልሉ ህዝብ ተወካዮች፣ ከዞኖችና ቢሮ አመራሮች፣ በተለያዩ ቦታዎች ከሚገኙ የትግራይ ተወላጆች፣ ከትግራይ ምሁራን፣ ከባለ ሀብቶች እና ከሃይማኖት አባቶች ጋር ያደረገውን ተከታታይ ምክክር መሰረት በማድረግ አንደኛ፣ በክረምቱ ወቅት ገበሬው ያለውን አቅሙ ተጠቅሞ ተረጋግቶ ማረስ እንዲችል ፋታ ለመስጠት፣ ሁለተኛ፣ እስካሁን ድረስ ለችግረኞች ሁሉ ሊዳረስ የሚችል በቂ እርዳታ እህል አለን። ነገር ግን በትግራይ ባለው ግጭት ምክንያት የሚተጓጎል የእርዳታ አቅርቦት ተግባር እንዳይፈጠርና ለችግረኞች በተሻለ መንገድ የእርዳታ ቁሳቁስ ለማቅረብ እንዲቻል ለማድረግ፣ ሶስተኛ፣ በተለይም የተለያዩ የኢትዮጵያ ክፍሎች ቤታቸው የሚፈርስባቸውንና የሚሰቃዩ ክረምቱ እንዳይሳይገባ ለመጠገን መንግስት የሚያደርገውን እንቅስቃሴ፣ በትግራይም ቤቱ የፈረሰበትና ተፈናቃይ በሰላም ወደ ቤቱ የሚመለስበትን መንገድ ለማመቻቸት፣ አራተኛ፣ በረሃ ካለው ኃይል መካከል መንግስት ጋር ተነጋግረው ወደ ሰላም መንገድ ለመምጣት የሚፈልጉ ኃይሎች በመፈጠራቸውና ለነዚህ ኃይሎችም የሰላም መንገድ መክፈት አስፈላጊ በመሆኑ፣ አምስተኛ፣ እስከዛሬ ድረስ የመንግስት ዋና ትኩረት የነበረው ሀገራዊ ምርጫ ማሳካትና የህዝብን ይሁንታ ማግኘት በሰላም በመጠናቀቁና መንግስት የሀገሪቱን ዋና ዋና ችግሮች በዘላቂነት ወደሚፈታበት አቅጣጫ ቢሄድ መልካም ነው ብለን ስለምናምን፣ ስድስተኛ፣ አብዛኛው የጥፋት ኃይሉ አመራር የተማረከ የተገደለና ጥቅም ከማይሰጥበት ደረጃ ላይ ደርሰዋል። ነገር ግን ጥቂቶች ህዝቡን አስገድደው የጦርነት ሽፋን በማድረግ የከፋ ጉዳት እያደረሱበት በመሆኑ እና ሰሞኑ በተደረጉ ግጭቶች አሸባሪው የጥፋት ኃይል ይበልጥ ለማዳከም በመቻሉ፣ ሰባተኛ፣ የህወሓት ርዝራዥ ሆን ብለው ህዝቡን እንዲራብ በማድረግ ለሚዲያ ፍጆታ ለመጠቀም እንቅስቃሴ እያደረጉ በመሆኑ፣ ስምንተኛ፣ ለትግራይ ህዝብ ፖለቲካዊ መፍትሄ መፈለግ ያለበት መንግስት እንጂ ለህዝቡ ግድ የሌለው የህወሓት ጥፋት ኃይል ሊሆን አይችልም። በመሆኑም መንግስት ይበልጥ ቻይና ሆደ ሰፊ ሆኖ ፖለቲካዊ መፍትሄዎችን መስጠት ስላለበት፣ ዘጠነኛ፣ ህዝቡ ፋታ አግኝቶ የመፍትሄው አካል የሚሆንበትን እድል ለማመቻቸት እንዲቻል የፌዴራል መንግስቱ ሰብአዊነትን መሰረት ያደረገ ተጨማሪ ጉዳት በማያስከትል መልኩ የተኩስ አቁም ስምምነት እንዲደረግ በትግራይና በመላው ሰላም ወዳድ ህዝብ ስም እንጠይቃለን የሚል ደብዳቤ ነው ለክቡር ጠቅላይ ሚኒስትር ያስገባ ነው። ዋናው የጥያቄው መንፈስ ህዝብ መሰረት ያደረገ ጥያቄ ነው። መንፈሱም ለመንግስት ነው። መንግስት ነው እንደዚህ አይነት ውሳኔዎች ቀድሞ መወሰን ኃላፊነት መውሰድ ያለበት። ሶ ይሄ ውሳኔ እንዲወሰን ያን ያለ ነው። ቢያንስ የፌደራል መንግስት ገበሬው ተረጋግቶ ዘሩን እንዲዘራ እንዲችል የግጭት ቀጠናዎችን የሚጠፉበት ትግራይ ውስጥ እንዲኖር ኃላፊነት ወስዶ ሆደ ሰፊም ሆኖ መንግስትም ስለሆነ የተሸነፈ ኃይል ምን ይዞ ይመጣል ብሎ መጠበቅ ሳይሆን ያሸነፈ አካል መንግስት የሆነ አካል ወደ ሰፊ ሆኖ ነው መልስ መስጠት ያለበት ብለን ነው የምናምነው። ለዛ ነው ለፌደራል መንግስት ጥያቄ እያቀረብን ያለ ነው። የፌደራል መንግስት የሚወስነውን ውሳኔ ካየን በኋላ
የሚሆነውን አብረን የምናየው ይሆናል። በዋናነት ግን ይህንን ያቀረብን ያለ ነው፣ በእኛ በኩል መልስ ማግኘት የማይችሉ በፌደራል መንግስት መልስ ማግኘት ያለበት ጥያቄ ስለሆነ ይህንን ጥያቄ ያቀረብነው ለፌደራል መንግስት ነው የሚሆነው ማለት ነው። ጊዜያዊ መስተዳድሩ የሚፈልገው ጦርነት የሚባል ነገር እንዲያቆምና ሁሉም ህዝብ በሰላም መኖር እንዲችል ነው የሚፈልጋቱ። ሶ ኢንድለስ ሁሉም ሰላም ሆኖ ተረጋግቶ ቀጣይ ሌሎች የፖለቲካ ኢንተርቬንሽኖች እና አማራጮችም ይሄ ብቻ ስላልሆነ መፍትሄ ይሄ አንድ መፍትሄ ነው እንጂ በዚህ ብቻ የሚፈታ ነገር የለም። ሶ ይሄም እንደ አንድ መፍትሄ ሌሎች ተጨማሪ መፍትሄዎችም እያካተተ እንዲሄድ ታሳቢ እናደርጋለንና ይህንን ለስንት ጊዜ ይሰጣል የሚለው ቤዚክ ዋና ኦሪንቴሽናችን አሁን የሰብአዊ እርዳታ ለማድረስ ክረምቱንም አርሰን ለመጨረስ እና እርዳታ ዘሩንም ለመሰብሰብ የምንችልበት ጊዜ እንኳን እንዲያገኝ ካደረግን ከዛ በኋላ ያለው የመንግስት ውሳኔ ነው የሚሆነው። ለህዝባችን የምናስበው እኛ ነን፣ ማን ከማንም ሰው በላይ ማለት ነው። መሰረቱም እሱ ነው። ሌላ አካል ተናገር አልተናገር አይደለም፣ እኛ ስንናገር ነው የኖር ነው የተናገርን ነው የቆየ ነው። የጊዜ ሁኔታ ሆኖ ሌሎች ስራዎች ተደራርበው ካልሆነ በስተቀር የተኩስ አቁም ጉዳይ ካነሳን ቆይተናል፣ በተደጋጋሚ አንስተናል። ቅድም እንዳልኩት የፌደራል መንግስት ትኩረት አድርጎ ሲሰራበት የነበረው አንደኛውና ዋናው የምርጫ ጉዳይ በሰላማዊ መንገድ እንዲያልቅ የማድረግ ጉዳይ ስለሆነ ከምርጫ በኋላ ባሉት ሁለት ቀናት ውስጥ ነው ጥያቄው ማቅረበን ወደዚህኛው አጀንዳ የገባ ነው እንጂ ከሱ በፊትም ተከታታይ የሆኑ ጥያቄዎች እየቀረቡ ነበር ማለት ነው። ሰው ለህዝባችን ከኛ በላይ የሚያስብለት አካል ሊኖርም አይችልም። ሌላ አካል ስለጠየቀ የምንጠይቅበት ምክንያትም ሊኖር አይችልም። መልስ ማግኘት ያለበት ከራሳችንና ከራሳችን መንግስት ብቻ መሆኑን ስለምናምን ነው ይህንን ጥያቄም ለመንግስት ብቻ እያቀረብን ያለ ነው።